አይ ጤና ይስጥልኝ፣ እንደምን አላችሁ? ዛሬ ደግሞ ለልጆቼ ጸጉራቸውን ከማጠባቸው በፊት ከምቀባቸው ነገር አንዱን ላሳያችሁን የመጣሁት በጣም ይጠቅማችኋል ብዬ ተስፋ አደርጋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ እዚህ ጋር እንደምትመለከቱት እነዚህን ነገሮች ያዘጋጀሁት እዚህ ሊስቱ ላይ ያደረግኳቸውን ነገሮች ቀቅዬ ነው። ከላይ የምታዩት ቅቤ ነው። በራሱ በተፈጨው ሙቀት እንዲቀልጥ ያደርግልኛል። እነዛ የተቀቀሉት ነገር ምንድን ናቸው? ያው እዛ ጽሑፉ ላይ አድርጌዋለሁ። ጥቁር አዝሙድ፣ ሩዝ እና ካሮት ነው አንድ ላይ ቀቅዬ የፈጨሁት ማለት ነው። በቆንጆ ማጥለያ ወይንም በጨርቅ ማጥለል አለባችሁ። እንደዚህ አንኳር ነገር እንዳይኖርና ጸጉራቸውን ስታጥቡ ረጅም ሰዓት እንዳይወስድባችሁ የሚፈረፈር ነገር ጸጉራቸው ላይ እንዳይዝ በጣም በደቃ ይሄ ክሬሙን ነገር ብቻ የሚያጠልላችሁ ማጥለያ መጠቀም አለባችሁ። እኔ ከሼን የገዛሁት ወንፊት ነበረኝ። ቆንጆ አድርጎ ነው የሚያጠልልኝ። እንደዚህ ቂቤ በጣም ስሙዝ የሆነውን ፓርት ብቻ ነው የሚያወጣው። ምንም ያልተፈጨ አንኳር ነገር አያሳልፍም። እንደዛ ካለፈ ጸጉሩን ረጅም ሰዓት እንድታጥቡ ያደርጋችኋል። ይሄን ነገር ስትጠቀመው ጸጉራቸው ይሄ ጫፍ ላይ የሚያያዘው ነገር አልበጠር የሚለው ነገር ኢቭን ቅባት እየቀባችሁ ቶሎ የማይቀበል ጸጉር አለ እና ቶሎም አይርስም፣ ቶሎ ለመበጠርም ኢዚ አይሆንም፣ በተለይ የታጠቡ ቀንና እንደዚህ ቀብቻቸው ሲታጠቡ ግን በጣም ጸጉራቸው ለስላሳ ነው የሚሆነው። ጫፉ ላይ የሚያያዘው ነገር አይኖርም። ኢቭን ለእኛም በጣም በጣም ይጠቅመናል። ይህንን ሶስቱን ነገር ሶስቱን ውህዶች ቂቤው ከሌላችሁ ምንድነው ካስትሮል ኦይል መጠቀም ትችላላችሁ። አቮካዶ ወይንም ኦሊቭ ኦይል መጠቀም ትችላላችሁ፣ በቂቤው ቦታ ማለት ነው። እነዛን ሶስቱን ነገሮች ቀቅላችሁ ፈሽታችሁ በቂቤው ቦታ፣ ቂቤ ከሌላችሁ የጸጉር ቂቤ፣ እነዚህን ቅባቶች መጠቀም ትችላላችሁ። በጣም ይጠቅማችኋል። እኔ ልጆቼ ጸጉር ላይ ስለሰራልኝ ነው። እንደ ምርጫ ለመጠቀም ከፈለጋችሁ በዚህ መልኩ አድርጋችሁ ለአንድ ለሁለት ሰዓት በላስቲክ አስረን እናስቀምጠውና እናጥባቸዋለን ማለት ነው። ይረዳቸዋል። ለእናንተም ጸጉር ለእናቶችም ይረዳል። በጣም ነው ጸጉርን ሞይስቸራይዝ የሚያደርገው ቆንጆ የሚያደርገው እና አድሮ ጸጉራቸው አጥቢያት አድሬ በማግስቱ ስፈታው ልሰራቸው ሳዘጋጃቸው ምንም የሚያያዝ ነገር የለውም። ይሄ ጫፉ የሚቆጣጠር ነገር የለውም። በጣም ሞይስቸራይዝ ነው የሚሆነው። የጸጉራቸው ከለር በጣም ነው የሚያምረው። ከጠቀማችሁ እና ለሌሎችም ይረዳል ካላችሁ ለጓደኞቻችሁ፣ ለቤተሰቦቻችሁ ሼር አድርጉ። በሌላ ቪዲዮ ደግሞ እንደዚህ የረዱኝን ይዤ እስከምመጣ ሁላችሁም በያላችሁበት ሰላም ሁኑ። ሰላም እግዚአብሔር ከእናንተ ጋር ይሁን፣ የሁል ጊዜ ምኞቴ ነው። ቪዲዮን ሼር አድርጉ፣ ለሌሎችም እንዲደርስ ሼር አድርጉ። ላይክ ማድረግ አትርሱ፣ ኮመንትም አድርጉ። ሰላም ሁኑ። ባይ ባይ።